የፕሬዝዳንት ሳለ ወርቅ የስልጣን ዘመን የተጠናቀቀ ቢሆንም የሚቀጥለው ሳምንት አዲስ ፕሬዝዳንት ለመምረጥ የተያዘ ፕሮግራም የለም ምናልባት ለወደፊት ሊኖር ይችላል የህዝብ ተወካዮች ምክር ቤት ና የአፈ ጉባኤ አማካሪ ኮሚቴ አባል ስማቸው እንዲገለጽ ያልፈለጉ የስድስት አመት የስልጣን ዘመናቸውን ያጠናቀቁት ፕሬዝዳንት ሳለ ወርቅ ዘውዴ የህዝብ ተወካዮችንና የፌዴሬሽን ምክር ቤቶችን የ2017 የስራ ዘመን ነገ ያስጀምራሉ የሁለቱ ምክር ቤት የስራ ዘመን መክፈቻ ስነ ስርዓት የሪፐብሊኩ ፕሬዝዳንት ሳህለ ወርቅ ዘውዴ በተገኙበት ነገ ሰኞ ከቀኑ ስምንት ሰዓት ጀምሮ እንደሚካሄድ የህዝብ ተወካዮች ምክር ቤት መረጃ ያሳያል ፕሬዝዳንት ሳህለ ወርቅ የመጀመሪያ የስልጣን ዘመናቸውን ያገባደዱ ቢሆንም ሰኞ የሚጠበቀው የሁለቱ የምክር ቤቶች የስራ ዘመን መክፈቻ ስነ ስርዓት ከተካሄደ በኋላ በቀጣዩ የሀገሪ ተርሰ ብሔር ምርጫ የሚካሄድ ስለመሆኑ ግን የህዝብ ተወካዮች ምክር ቤት መረጃ ያለው ነገር የለም የአገሪቱ ርዕሰ ብሔር የስልጣን ዘመን ስድስት አመት እንደሆነና ነገር ግን ርዕሰ ብሔሩ ለሁለተኛ ጊዜ ለመመረጥ እንደሚያስችል ህገ መንግስቱ ይደነግጋል የስልጣን ዘመናቸውን ባጠናቀቁት ፕሬዚዳንት ሳለ ወርቅ ምትክ ሌላ ርዕሰ ብሔር ይመረጥ ይሆን ወይም እሳቸው ለሁለተኛ ጊዜ በርዕሰ ብሔርነት የመመረጥ እድል ያገኙ ይሆን የሚለውን ለማወቅ ሪፖርተር ጋዜጣ የተለያዩ የምክር ቤቱ አባላትን ያነጋገረ ቢሆንም ሁሉም ስለዚህ ጉዳይ የሰሙት ነገር እንደሌለ ከምክር ቤቱም ይህንን ጉዳይ የተመለከተ መረጃ እንዳልደረሳቸው ገልጸዋል ስማቸውን መግለጽ ያልፈለጉ የህዝብ ተወካይ ምክር ቤትና የአፈ ጉባኤ አማካሪ ኮሚቴ አባል ሰኞ በሚጀመረው የሁለቱ የምክር ቤቶች መክፈቻ ስነ ስርዓት ላይ አዲስ ርዕሰ ብሔር ምርጫ የሚካሄድ ቢሆን ኖሮ እሳቸው ሊያውቁት እንደሚችሉ በመጠቆም የእርሰ ብሔር ምርጫ ይካሄዳል የሚል እምነት እንደሌላቸው ገልጸዋል የፕሬዝዳንት ሳለ ወርቅ ስልጣን ዘመን የተጠናቀቀ ቢሆንም የሚቀጥለው ሳምንት አዲስ ፕሬዚዳንት ለመምረጥ የተያዘ ፕሮግራም የለም ምናልባት ወደፊት ሊኖር ይችላል ብለዋል አንድ የህግ ባለሙያ ስለ ጉዳዩ በሰጡት ቃል ደግሞ ፕሬዚዳንት ሳለወርቅ ዘውዴ በርዕሰ ብሔርነት የተሰየሙት ጥቅምት 15 ቀን 2011 ዓ ም መሆኑን አስታውሰው ስድስተኛ ዓመታቸው የሚገባደደው በጥቅምት ወር 2017 ዓ ም በመሆኑ አዲስ ርዕሰ ብሔር የመምረጥ ሂደት እስከዚያው ድረስ ሊገፋ እንደሚችል አስረድተዋል ከሀያ የአገሪቱ የካቢኔ አባላት ግማሹ ሴት ሆነው ከተመረጡት በሳምንቱ የመጀመሪያ ሴት ፕሬዚዳንት በመሆን የተሾሙት ፕሬዚዳንት ሳለ ወርቅ በወቅቱ አድርጎት በነበረው ንግግር በዋናነት ሰላምና ሴቶች ላይ ያጠነጠኑ መልእክቶችን ማስተላለፋቸው ይታወሳል በወቅቱ ባስተላለፉት መልእክት በሀላፊነት ቆይታቸው ዋነኛ ትኩረቴ ሰላምን በማስፈላይ ላይ እንድረባረብ ማድረግ ይሆናል ኢትዮጵያዊነትን ከሰላም ጋር አንድና ህያው ለማድረግ በጋራ እንስራ ብለው ነበር አክለውም የሴቶችን ማንኛውም አይነት ጥቃት የማይቀበል ትውልድ መገንባት አለብን ሴቶች የቤተሰብም የአገር ምሶሶ ናቸው ሴት አገር ነች አገር ደግሞ ሴቱንም ወንዱንም ሊንከባከብ ይገባል ብለው ነበር ስለ ሴቶች አብዝች የተናገሩት ከመሰላችሁ ገና ምኑ ተነክቶ ሲሉ የምክር ቤቱን አባላት በፈገግታ ሞልተውት ነበር በተጨማሪ ታላቅ ነገር የመገንባት ልማችንን እሁን በማድረግ ከሰላም ውጪ አማራጭ የለንም ስለዚህ ሁላችንም ሰላማችንን አጥብቀን እንድንጠብቅ ከሁሉም በላይ ሰላም ሲታወቅ በምትሰቃየው እናት ስም አጥብቅ ጠይቃችኋለሁ በተጨማሪ ታላቅ ሀገር የመገንባት ልማችንን እውን ለማድረግ ከሰላም ውጭ አማራጭ የለንም ስለዚህ ሁላችንም ሰላማችንን አጥብቀን እንጠብቅ ከሁሉም በላይ ሰላም ሲታወቅ በምትሰቃየው የእናት ስም አጥብቅ ጠይቃችኋለሁ በማለት ጥሪ አቅርበው ነበር የስልጣን ዘመን ጉዟቸው እጅግ ውስብስብና በርካታ ፈተናዎች ያሉበት እንደሚሆን እንደሚጠብቁ ያስታወቁት ፕሬዝዳንቷ የተጀመረው ለውጥ ሁሉም ኢትዮጵያዊ በኩልነት የሚኖርባት ሀገር እውን እንደሚያደርግ ተማመናለው በማለት ተስፋቸውን ገልጸው ነበር ይሁን እንጂ ፕሬዚዳንት ሳለወርቅ ዘውዴ የስልጣን ዘመን ዋነኛ ትኩረቴ ሰላም በማስፈላይ ላይ እንድረባረ ማድረግ ይሆናል እንዳሉት ሳይሆን እንደ ስጋታቸው ማለትም እጅግ ውስብስብና በርካታ ፈተናዎች ያሉበት ኃላፊነት ይሆናል ብለው እንደሰጉት ሆኖ አልፏል በርካታ ሰብአዊ ጉዳትና የኢኮኖሚ ውድበት ካስከተለው የሰሜኑ ጦርነት አንስቶ በአማራና በኦሮሚያ ክልል እስካሁን እንደሚያፈሰሰ የዘለቀው ግጭትና መከራ በፕሬዝዳንት ሳለ ወርቅ የስልጣን ዘመን ተከስቷል በዚህም ዋነኛ ገፈት ቀማሾቹ ሴቶችና ህጻናት ዋነኛ ገፈት ቀማሾች መሆናቸውን በኢትዮጵያ ሰብአዊ መብቶች ኮሚሽን የምርመራ ሪፖርት ጭምር የተረጋገጠ መሆኑ ይታወሳል ፕሬዚዳንት ሳለ ወርቅ በአዲስ አበባ ከተማ ተወልደው ያደጉ ሲሆን የመጀመሪያና የሁለተኛ ደረጃ ትምህርታቸውን በአዲስ አበባ ተከታትለው የመጀመሪያ ዲግሪያቸውን ፈረንሳይ ከሚገኘው ሞንት ፔሌ ዩኒቨርሲቲ በተፈጥሮ ሳይንስ አግኝተዋል የእንግሊዝኛ የፈረንሳይኛና ና የአማርኛ ቋንቋዎችን አቀላጥፎ መናገር ይችላሉ ፕሬዚዳንት ወርቅ ኢትዮጵያን በመወከል በሴኔጋል በኬቨርዴ በጊኒ ቢሳኦ በጋምቢያ በጊኒ አምባሳደርነትን አግኝቷል በጅቡቲ የኢትዮጵያ ባለሙሉ ስልጣን አምባሳደር ኢጋድ ቋሚ መልእክተኛ በመሆንም ማገልግሏል በተጨማሪ በፈረንሳይ የኢትዮጵያ አምባሳደር በዩኔስኮ የኢትዮጵያ ቋሚ መልእክተኛ በቱኒዚያ ና በሞሮኮ የኢትዮጵያ ተጠሪ ሆኖ ያገለገሉ ሲሆን በመካከለኛው የአፍሪካ ሪፐብሊክ የተባበሩት መንግስታት ድርጅት የተቀናጀ የሰላም ግንባታ ቢሮ ኃላፊ በመሆንም ሰርተዋል ፕሬዚዳንት ሳለወርቅ ዘውዴ በርሳ ብሔርነት ከመሾማቸው በፊት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ልዩ ረዳት በአፍሪካ ህብረት የተባበሩት መንግስታት ድርጅት ውስጥ ተወካይ በመሆንም አገልግለዋል